سلام تناستلين دكتور سيف بالالو رجم صغور اندي نورات ما تمني سي تنورال صغور مرزمو بتشا سايون يزتو تفطرو يوزنا لزلاسيو يتستكاكل سيون يتموالو بتن يجلصال عندان سيتوچ بتفطرو رجم صغورن ما صدق يتشجرالو عندان سيتوچ دمو بانستنيا صغورن كبكابي انكون رجم صغور سينوراچو يتايا ابزانياون غزي رجم صغور يالاچو سوچ يزغوراچو ودمي رزم يالنا وفرامي صغور زللا يالاچو سوچ ناچو بتقارانو دمو قچني صغور زللا يالاچو سوچ منم انكون يصغور ودمي بيرزم بقي انكبكابي كليلاچو ጸጉራቸው አጭር ሊሆን ይችላል በሌላ መልኩ ደግሞ ሉጫ ጸጉር ካላቸው ሰዎች ይልቅ ጸጉራቸው ከርዳዳ የሆኑ ሰዎች ጸጉራቸው አጭር ይሆናል በተፈጥሮ አጭር ጸጉር ያላቸው ሰዎች ደግሞ ጸጉራቸውን ድሬድሎክስ ይሰሩት ጸጉራቸው ያለማቋረጥ እየረዘመ ይሄዳል የሚያስገርም ነገር አይደለም ይሄም ራሱን የቻለ ምክንያት አለው ታዲያ አንድ ሰው ረጅም ጸጉር እንዲኖረው ምን አይነት የጸጉርን ክብካቤ ያስፈልገዋል ከተፈጥሮ ውጪ ጸጉር እንዲረዝም ማድረግ ይቻላል ገበያ ላይ የሚገኙ የተለያዩ የጸጉር መታጠቢያዎች የጸጉር ቅባቶችና የጸጉር መዋቢያዎች አሉ እንዲሁም በባህላዊ መንገድ እንደ ቅቤ መቀባት አሲል አቮካዶ የመሳሰሉትን ውህዶች ራስ ላይ በመቀባት ጸጉር ሊረዝም ይችላል በዚህ ቪዲዮ ላይ የጸጉር አይነቶችንና የእድገት ደረጃውን በተመለከተ እንዲሁም የጸጉር ንጽህናን አስመልክቶ ጉጂና ተቃሚ የሆኑ ተግባሮችን አጠራርጌ ለእናንተ አደርሳለሁ በዚህ ቪዲዮ ላይ ያላችሁን ጥያቄና አስተያየት በኮሜንት ላይ አስቀምጡልኝ አብዛኛውን ጊዜ አዲስ ቪዲዮ እንደለቀኩል አንድ ሰዓት ይሃል በዛ ቪዲዮ ላይ በኮሜንት ላይ ለሚሰጡ ጥያቄዎች ወዲያውኑ ምላሽ እሰጣለሁ ተመሳሳይ የሆኑና መልስ ያልሰጠውባቸውን ጥያቄዎች አሰባስቤ በቪዲዮ ለእናንተ አደርሳለሁ ታዲያ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ አብራችሁኝ ቆዩ ጸጉር ከሌላው የሰውነት አካል በተለየ መልኩ እድሜውን እየጠበቀ የሚታደስ ልዩ ተፈጥሮ ነው። የአንድ ሰው መላሰውነት ላይ ጸጉር የማይገኝበት ቦታ በጣም አናሳ ነው። ከውስጥ እግር፣ ከእጅ መዳፍና ከከንፈር በስተቀር መላ የሰውነት አካል በጸጉር የተሸፈነ ነው። ነገር ግን ውፍረትና ቀለም እንዲሁም እድገት ኖሮት በአይን የምናየው ጸጉር በብብት፣ በራስ ቅል፣ በቅንድብና በብልት አካባቢ እንዲሁም በወንዶች ላይ ጺም ሆኖ ሲበቅል የምናየው የጸጉር አይነት ነው። ይህ የጸጉር አይነት በሕክምናው ተርሚናል ሄር በመባል ይታወቃል። መደበኛ ጸጉር እንደማለት ነው። ከዚህ ውጪ ያሉት ጸጉሮች በመላ ሰውነት ላይ ሆኖ የሚታዩ አነስተኛ ቀለምና ውፍረት ያላቸው የጸጉር አይነቶች ናቸው በህክምናው ቬለስ ሄር በመባል ይታወቃሉ በዚህ ቪዲዮ ላይ ዋነኛ አርስታችን የሚሆነው ታዲያ በራስ ቅል ላይ ስለሚበቅለው የጸጉር አይነት ብቻ ይሆናል ማለት ነው አንድ ጤናማ ሰው ራስ ቅል ላይ ያለ መደበኛ ጸጉር በየቀኑ 0.35 ሚሜ እድገት ያሳያል ያ ማለት ያብዛኛው ሰው ጸጉር በየወሩ 1 ሴንቲሜትር ያህል የማደግ ተፈጥሮ አለው ይህንን ታዲያ ማንም ሰው በቤቱ ሊሞክረው ይችላል ለምሳሌ አዲስ የጸጉር ቀለም የተቀባች ሴት ኮር በኋላ ከስር የሚበቅለው ቀለም አልባ ጸጉር ምን ያህል ርዝመት እንዳለው በማስመሪያ መለካት ትችላለች ወይም ደግሞ ተመሳሳይ ቦታ ላይ ያለ ጸጉርን በየወሩ በመለካት የጸጉር እድገት መጠንን ማወቅ ይቻላል ታዲያ በዚህ መሰረት ስናስብ ጸጉሩን ለማሳደግ ያሰበ አንድ ሰው አመቱ ሙሉ ጸጉሩን ባይቆረጥ በአመቱ መጨረሻ ላይ 12 ሴንቲሜትር የሚረዝም ወይም ደግሞ አንድ ስንዝር የሚሆን ርዝማን ያለው ጸጉር ማሳደግ ይችላል ከ10 አመት ቆይታ በኋላ ብለን ብናስብ ደግሞ የዛ ሰው ጸጉር ርዝመቱ ሜትር ከ20 ወይም ደግሞ እስከ ጉልበት ድረስ የሚረዝም ጸጉር ሊኖረው ይችላል ማለት ነው ታዲያ ምንም እንኳን ያንድ ሰው ጸጉር በዚህ ፍጥነት የማደግ ተፈጥሮ ቢኖረው ነገር ግን ጸጉር ያለማቋረጥ ለረጅም አመት ሊያድግ አይችልም አንድ የጸጉር ዘለላ ለተወሰነ ጊዜ እያደገ ሄደና ከተወሰነ ጊዜ በኋላ እድገቱን ጨርሶ ባለበት ይቆማል አንዳንድ ሰው ላይ ጸጉር ለሁለት አመት ያለማቋረጥ ማደግ ሲችል አንዳንድ ሰው ላይ ደግሞ ለስድስት አመት ያህል ያለማቋረጥ ያድግና ይቆማል ታዲያ ይህ የተፈጥሮ ጉዳይ ነው ለሁለት አመት ብቻ የሚያደግ የጸጉር ተፈጥሮ ያላት ሴት ከሁለት ስንዝር በላይ የሚረዝም ጸጉር ሊኖራት አይችልም ወይም ደግሞ እድሜው ረጅም የሆነ ጸጉር ያላት ሴት ለምሳሌ ለስድስት አመት ያለማቋረጥ የሚያርቅ የጸጉር ተፈጥሮ ያላት ከሆነ ከጥሩ የጸጉር እንክብካቤ ጋር ርዝመቱ ከወገቧ በታች የሚደርስ ጸጉር ማሳደግ ትችላለች ማለት ነው አንድ ጸጉር እድገቱን ከጨረሰ በኋላ ለሁለት ሳምንት ያህል በራስ ቅል ላይ ይቆይና በቀጣይ 3 ወራት ውስጥ እየረገፈ ይሄዳል በረገፈው ጸጉር ምትክም አዲስ ጸጉር ይበቅልና አሁንም በዚሁ መሰረት እድገቱን እንደገና በተመሳሳይ መልኩ ይቀጥላል ታዲያ አንድ ሰው ራስ ቅል ላይ ያለ ጸጉር ሁሉም አንድ አይነት እንደ ያለው ማለት አይደለም ሁሉም ሰው ላይ በማንኛውም ጊዜ ከመላው የራስ ቅል ጸጉር መጠን ከ5 እስከ 10 በመቶ አካባቢ የሚሆነው ጸጉር ብቻ እድሜውን ጨርሶ ለመራገፍ የተዘጋጀ ይሆናል በዚህ መሰረት አንድ ጤናማ ሰው ላይ በቀን እስከ 100 የሚደርሱ የጸጉር ዘለላዎች ይረግፋሉ ማለት ነው በቀን ውስጥ ታዲያ ከዚህ ቁጥር በላይ የሚሆን የጸጉር መነቃቀል ሲያጋጥም አንዳንዴ ተጓዳኝ የጤና ችግር እንዳለ ሊያመላክት ይችላል ለምሳሌ ከፍተኛ ጫናና ጭንቀት ሲኖር በታይሮይድ ህመም ምክንያት የሆርሞን መዛባት የምግብ እጥረት እንዲሁም በእርግዝና ምክንያትና የጸና የውስጥ ደዌ ህመም ሲኖር የጸጉር እድገት ሊጓተት ወይም ሊፋጠን ይችላል በዚህም ምክንያት ከወትሮ በተለየ መልኩ የሚታይ የጸጉር መነቃቀልና መሳሳት ሊያጋጥም ይችላል በተቃራኒው ደግሞ በተለምዶ የሚከናወኑ የተለያዩ የጸጉር ውበት መጠበቂያ መንገዶች አብዛኛውን ጊዜ ብቻቸውን የአንድን ጸጉር እድገት ሊያስተጓጉሉ ወይም ደግሞ እድገቱን ሊጨምሩ የሚችሉበት መንገድ የለም ነገር ግን ያደገውን ጸጉር ጥንካሬውንና ውበቱን ሊጠብቁ ወይም ደግሞ አንዳንድ ጊዜ ባልተፈለገ መልኩ የጸጉሩንም ውበት ሊያሳጡ ይችላሉ በዚህን ጊዜ የጸጉር መገርጣት የጸጉር መሻከርና መሰንጠቅ እንዲሁም ጸጉር በቀላሉ የሚሰባበርና የሚረግፍ ይሆናል ማለት ነው
ታዲያ ስለ ጸጉር ተፈጥሮ ይሄን ያህል በጥቂቱ ካየን ለጤናማ ጸጉር እድገት አስፈላጊ እንክብካቤዎች ምንድናቸው? የጸጉር እንክብካቤ ከጸጉር ንጽህና ይጀምራል። ጸጉር ከቆዳ በተለየ መልኩ በተለያዩ ምክንያቶች ሊቆሽሽ ይችላል። ደረቅ ጸጉር እርስ በርሱ ሲፋተክ የኤሌክትሪክ ቻርጅን ስለሚያጠራቅም በቀላሉ ብናኝን ይስባል። በተጨማሪም የራስ ቅል ቆዳ ፍርፋሪ ከጸጉር ስር የሚመነጭ የተፈጥሮ ወዝና ላብ ከልክ ያለፈ ሲሆን እንዲሁም ለጸጉር ውበት በመንጠቀማቸው ዘመናዊና ባህላዊ ቅባቶች ምክንያት ጸጉር በቀላሉ ሊቆሽሽ ይችላል። ታዲያ ጸጉር ሲጣጠብ ከቀዝቃዛና ከትኩስ ውሃ ይልቅ በአነስተኛ መጠን ለብ ያለ ውሃን መጠቀም ተመራጭ ነው። ጸጉር እርጥብ እንደሆነ ማበጠር ደግሞ የጸጉርን ሰበቃ ስለሚጨምር ጸጉር ከልክ በላይ ሊሳሳብና ሊሰባበር ይችላል። ጸጉር እርጥብ እንደሆነ ለማበጠር ከተፈለገ ደግሞ ለዚህ ተብለው የተዘጋጁ ለየት ያሉ የኮንዲሽነር አይነቶችን መጠቀም ያስፈልጋል። ስለነዚህ ምርቶች መጨረሻ ላይ አይነታቸውን አብራራለሁ። መጀመሪያ ለጸጉር ንጽህና የሚያገለግሉ ሳሙናዎችን እንመልከት። ጸጉር ላይ የምንጠቀማቸው ሳሙናዎች ጥንካሬያቸው የጸጉሩን አይነት ያማከለ ካልሆነ የጸጉር ቅርፊትንና የጸጉር ተፈጥሯዊ ወዝን ከልክ ባለፈ መልኩ ስለሚያነሱ ጸጉሩን ሊያገረጡትና ውበቱን ሊያሳጡት ይችላል። በተለይ ጨዋማ በሆነ ወይም የጉድጓድ ውሃ ባለበት ቦታ የሚኖር ሰው ለጸጉር ንጽህና የገላ ወይም የልብስ ሳሙናዎችን ባይጠቀም ተመራጭ ነው። ደረቅ ሳሙናዎች ጨዋማ በሆነ ውሃ በበቂ ሁኔታ ስለማይሟሙ የጸጉሩን ቆሻሻ የማስለቀቅ አቅማቸው ያነሰ ይሆናል። እንዲሁም ሳሙናው በቆዳ ስርና በጸጉር ላይ የተመረገ የጸጉሩን ውበት ያሳጣል። ከዛ ይልቅ እንደ ጸጉሩ አይነት በተለያየ ጥንካሬ የተዘጋጁ የጸጉር ሻምፖዎችን መጠቀም ይመረጣል። ገበያ ላይ 11 አይነት ሻምፖዎችን ልታገኙ ትችላላችሁ። ታዲያ እነዚህ ሻምፖዎች በውስጣቸው የሚጨመርባቸው ግብዓት የተጠቃሚውን ትኩረት ለመሳብ ሲባል ከፋብሪካ ፋብሪካ ወይም ከምርት ምርት የተለያዩ ሊሆኑ ይችላሉ። ነገር ግን የትኛውም ፋብሪካ ቢሆን አንድን ሻምፖ ለገበያ ሲያቀርብ በዋነኝነት 5 አይነት ዲተርጀንቶችን ይጠቀማል። ከነዚህ ውስጥ ታዲያ አንድን ሻምፖ ጠንካራ የሚያስብለው በውስጡ የሚይዘው የሰልፌት አዘል ዲተርጀንት መጠንና አይነት ይሆናል። ይህንን ዲተርጀንት በውስጣቸው የሚይዙ ሻምፖዎች ብዙ አረፋ ያላቸውና የጸጉሩን ቆሻሻና ወዝ የማስለቀቅ አቅማቸውን በዛው ልክ ከፍ ያለ ነው። በተለይ ቅባታማና ከርዳዳ የሆነ ጸጉር ያለው ሰው እነዚህን ሻምፖዎች በሳምንት 2 ጊዜ ቢጠቀማቸው ተመራጭ ነው። በተቃራኒው ደግሞ በውስጣቸው አነስተኛ ጥንካሬ ያለውን የዲተርጀንት አይነት የሚይዙ ሻምፖዎች አነስተኛ አረፋ ያላቸውና የጸጉሩን ቆሻሻ ወይም የጸጉሩን ወዝን የማስለቀቅ አቅማቸውም አነስተኛ ነው። በተለይ በውስጣቸው የአንፎቴሪክ ዲተርጀንት አይነት የሚይዙ ሻምፖዎች ጥንካሬያቸው ያነሰና አይንን የማቃጠል ባህሪ ስለሌላቸው አብዛኛውን ጊዜ የሚዘጋጁት ለህፃናት ታስበው ነው። እነዚህ ሻምፖዎች አንዳንድ ጊዜ ለትልቅ ሰውም እንደ ሕክምና ሊታዘዙ ይችላሉ። ወይም ደግሞ ጥንካሬያቸው አነስ ያለ ስለሆነ በቀን በቀን መታጠብ ያስፈልገው ሰው ሊጠቀማቸውም ይችላል። የጸጉር ቀለም የተቀባ ሰው ደግሞ ጠንካራ ሻምፖዎችን የሚጠቀም ከሆነ የሻምፖዎቹ ይዘት ቤዚክ ከመሆኑ የተነሳ በጊዜ ሂደት ጸጉሩ እንዲወፍርና ሽፋኑ እንዲጎዳ አስተዋጽኦ ያደርጋል። ለዚህም ሲባል አነስተኛ ጥንካሬ ያላቸውና በውስጣቸው መጠነኛ አሲድ የተጨመረባቸው ሻምፖዎች ቀለም ለተቀባ ሰው ጸጉር ተመራጮች ናቸው። በሌላ መልኩ ደግሞ በውስጣቸው ሻምፖንና ኮንዲሽነር አብረው የሚይዙ መታጠቢያዎች በገበያ ላይ ይገኛሉ። እነዚህ ሻምፖዎች አብዛኛውን ጊዜ ላያቸው ላይ 2-in-1 የሚል ጽሑፍ የተጻፉባቸው ሲሆኑ በተለይ አጭር ጸጉር ያላቸውና የሻከረ ወይም የተጎዳ ጸጉር ላላቸው ሰዎች የሚስማሙ ናቸው። እንዲሁም እነዚህ ሻምፖዎች የጸጉር ቆሻሻን ካስለቀቁ በኋላ የጸጉርን ዘለላ በወዝ የሚሸፍኑ ስለሆነ በተለይ ከስፖርት በኋላ ወይም በተለያዩ ምክንያቶች በተደጋጋሚ ጊዜ ጸጉሩን ለሚታጠብ ሰው ተመራጮች ናቸው። ታዲያ የጸጉር ቀለም ለመቀባት ያሰበ ሰው ጸጉር ቀለም ከመቀባቱ በፊት እነዚህን ሻምፖዎች ባይጠቀም ተመራጭ ነው። ምክንያቱም የጸጉር ዘለላን በወዝ ስለሚሸፍኑ ጸጉሩ በተፈለገው ያህል ቀለም ላይወስድ ስለሚችል ነው። ሌላው ደግሞ በውስጣቸው እንደ ሳሊሲሊክ አሲድ፣ ሰልፈር፣ ሴሊኒየም ሰልፋይድ እንዲሁም ዚንክ ፓይሪቲዮን የመሳሰሉ ንጥረ ነገሮች በውስጣቸው የተጨመሩባቸው ሻምፖዎች አሉ። እነዚህ ሻምፖዎች ፎረፎር ላለበት ሰው ታስበው የተዘጋጁ ናቸው። ስለ እነዚህ ሻምፖዎች ከዚህ ቀደም ስለ ፎረፎር በሰራሁት ቪዲዮ ላይ ሰፋ ያለ መረጃ አቅርቤያለሁ። ምናልባት አይነታቸውና ስለ አጠቃቀማቸው ማወቅ ከፈለጋችሁ ቪዲዮውን ገብታችሁ እንድትመለከቱ ትጋብዛለሁ። ታዲያ ጸጉር ከታጠበ በኋላ ሊረሳ የማይገባው ነገር ኮንዲሽነር ነው። ኮንዲሽነር ሳሙና ሳይሆን የጸጉር ዘለላ ተጨማሪ ወዝ እንዲኖር የሚያገለግል ግብአት ነው። በተለይ የተጎዳና ቅርፊቱ የተላጠ ጸጉር የገረጣና ሻካራ ይሆናል። ኮንዲሽነር ታዲያ በውስጡ የሚይዘው ግብአት ጸጉሩን ሸፍኖ ረዘም ላለ ጊዜ የጸጉር ልስላሴንና ወዝን ይመልሳል። ገበያ ላይ 4 አይነት ኮንዲሽነሮችን ልታገኙ ትችላላችሁ። እነዚህ ኮንዲሽነሮች እንደታሰበላቸው ዓላማና እንደሚያመርታቸው ፋብሪካ ከአራት ዋና ዋና ንጥረ ነገሮች ይዘጋጃሉ። ከአራቱ የኮንዲሽነር አይነቶች ታዲያ 2ቱ በሻምፖ ከታጠባችሁ በኋላ በእርጥብ ጸጉር ላይ የምትጠቀሟቸው ሲሆኑ የተቀሩት ደግሞ አንደኛው ከሻምፖ በፊት የምትጠቀሙትና ሌላኛው ደግሞ ጸጉር ታጥቦ ከደረቀ በኋላ የምትቀቡትና የማትጣጠቡት የኮንዲሽነር አይነት ነው። የመጀመሪያው የኮንዲሽነር አይነት ኢንስታንት ኮንዲሽነር በመባል ይታወቃል። እነዚህ የኮንዲሽነር አይነቶች ይዘታቸው እንደ ሎሽን ቀጠን ያለና በአጠቃቀም ጊዜ ረጅም የጸጉር ንክኪን የማይፈልጉ ናቸው። በሻምፖ ከታጠባችሁ በኋላ እርጥብ ጸጉር ላይ በመቀባት ለ5 ደቂቃ ያህል ብቻ ቆይቶ መታጠብ ነው። እነዚህ ኮንዲሽነሮች ለተጎዳ ጸጉር የሚሰጡት እንክብካቤ በአንጻሩ አነስ ያለ ነው። ከዛ ይልቅ ለአፍሪካዊ ጸጉር የሚሆነው ሌላ
አብዛኛው የኮንዲሽነር አይነት ጠንካራ ወይም ዲፕ ኮንዲሽነር በመባል የሚታወቁት ናቸው። እነዚህ የኮንዲሽነር አይነቶች በክሬም መልክ የተዘጋጁና ከሌላው ጋር ሲነጻጸሩ ይዘታቸው ወፈር ያለ ነው። በአንደኛነት ታስበው የተዘጋጁትም ከርዳዳ ወይም ደረቅ ለሆነ ወይም ለአፍሪካዊ የፀጉር አይነት ነው። እንደውም አንዳንዶቹ ምርቶች በውስጣቸው የሚይዙት ፕሮቲን አዘል ንጥረ ነገር ጫፉ ይሻከረና የተሰነጠቀ ፀጉርን መልሶ ለማጣበቅና ለማለስለስ የሚረዱ ናቸው። እነዚህ የኮንዲሽነር አይነቶች ከሌሎቹ በተለየ መልኩ ረዘም ያለ የፀጉር ንክኪን የሚፈልጉና ከተቀቡም በኋላ በሻምፑ መታጠብ የሚያስፈልጋቸው ናቸው። ፀጉርን ለብ ባለ ውሃ ከራሱ በኋላ እነዚህን ኮንዲሽነሮች ፀጉር ላይ በደንብ ተቀብቶ ለ30 ደቂቃ ያህል መተው። አንዳንዴ ፀጉርን በደንብ እንዲያረሱ ከተፈለገ ደግሞ ከ3-5 ደቂቃ ያህል በአነስተኛ ሙቀት በፀጉር ማሞቂያ ማሞቅም ይቻላል። ከ30 ደቂቃ በኋላ ለብ ባለ ውሃ ፀጉርን መልሶ በሻምፖ መታጠብ ያስፈልጋል። እነዚህ ኮንዲሽነሮች በእሳት በቀለምና በኬሚካል ለተጎዱ አፍሪካዊ ለሆኑ ፀጉሮች ጥሩ እንክብካቤን ይለግሳሉ። ሌላኛው ኮንዲሽነር አይነት ሄር ሪንስ በመባል የሚታወቀው ሲሆን ይዘቱም ቀጭንና በፈሳሽ መልክ የሚዘጋጅ ነው። አብዛኛውን ጊዜ ለስላሳና ዘይታማ የሆነ ፀጉር ያላቸው ሰዎች በሻምፖ ከታጠቡ በኋላ በመቀባት የተያያዘ ፀጉር ሲኖራቸው በቀላሉ እንዲበጠር ይረዳል። ከዚህ ውጪ ለፀጉር እንክብካቤ የሚሰጠው አስተዋጽኦ አነስተኛ ነው። የመጨረሻው የኮንዲሽነር አይነት ደግሞ መታጠብ የማያስፈልገው ወይም ደግሞ ፀጉር ታጥቦ ከደረቀ በኋላ የሚቀባ የኮንዲሽነር አይነት ነው። ሊቪን ኮንዲሽነር በመባል ይታወቃል። እነዚህ ኮንዲሽነሮች በውስጣቸው የሚይዙት እንደ ሲልክ፣ ቫዝሊን እና የሚኔራል ዘይቶች በተለይ በኬሚካልና በእሳት ለተጎዳ የአፍሪካዊ ፀጉር ጥሩ እንክብካቤን የሚሰጡና ፀጉር በተፈለገው መንገድ ሳይሰባበር በቀላሉ እንዲሰራ የሚረዱ ናቸው። በውስጣቸው የሚይዙት ንጥረ ነገር ፀጉር እንዳይደርቅ ስለሚከላከል አብዛኛውን ጊዜ እንደ ፀጉር ሞይስቸራይዘርነትም ያገለግላሉ። የፀጉር ቅባቶችን በተመለከተ በሌላ ቪዲዮ ተመልሼ እመጣለሁ። በዚህ ቪዲዮ ላይ ያላችሁን ጥያቄ በኮሜንት ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ።